ሰላም በድጋሚ እንዴት ናችሁ? አዩጂዲ ኤችዲ ቲዩብ ግራፊክ ዲዛይን ፎቶሾፕን ቱልሶችን የምንዳስስበት ቪዲዮ ላይ ደርሰናል። ይህ ዛሬ የምናየው ቱልስ ማጂክ ዋንድ ቱል ይባላል። ኦኬ እዚህ ጋር የምታዩት አንድ ኦብጀክት አለኝ። ማጂክ ዋንድ ቱል ምን ይሰራል የሚለውን ትንሽ ላብራራችሁና ወደ ስራው እንገባለን። ማጂክ ዋንድ ቱል ምንድነው የሚያደርገው? ተመሳሳይ የሆነ ባክግራውንድ ያላቸውን ነገሮች ነቅሶ ማውጣት ነው። ኦኬ ባክግራውንዱን ሊመርጥልኝ ይችላል መጀመሪያ። ከዛ በኋላኛ ኢንቨርት አድርገን እንዴት እንደምንሰራ የምናይበት ቪዲዮ አይነት ነው ማለት ነው። እንቀጥላለን። ማጂክ ዋንድ ቱልን ከኦብጀክት ሴሌክተር ቀጥሎ ማጂክ ዋንድ ቱል የሚል እናገኛለን ማለት ነው። ማጂክ ዋንድ ቱል ላይ ምንድነው የማደርገው? ይሄንኛውን አንድ ጊዜ ክሊክ በማድረግ ዙሪያውን ይመርጥልኛል ማለት ነው። እዚህ ጋር እንደምታዩት ዙሪያውን ከኦብጀክቱ ውጪ ያሉትን ፓርቶች ይመርጥልኛል ማለት ነው። እዚህ ጋር ገባ ያሉ ነገሮች አሉ፣ እነሱን እናስተካክላቸዋለን። ይሄንኛውን ምንድነው የምናደርገው? ይሄን እንዳደረገልኝ ሌሶቱን ላይ ይመለስና ሌሶቱን ላይ መለስና ይሄንኛውን አድ አድርገዋለሁ። በሌሶቱ ይሄንኛውን አድ ላይ ሆኜ ማለት ነው። አድ ያደረኩበት ምክንያት ይሄንኛውን በማድረግ ባክግራውንድ ላይ ስለነበርኩኝ ነው። ይሄንን ሰሌክት በማድረግ ዙሪያውን ይሄንን ሰብትራክት አድርጌ ይሄንን በዚህ መልኩ ላደርገው እችላለሁ። ምክንያቱም የመረጠው ባክግራውንዱ ስለነበረ ነው። ቅድም ወደዚህኛው የቀነሰብኝ ማለት ነው። ስለዚህ ይሄንን ካደረኩኝ በኋላ ሌየር ላይ በመሄድ ማስክን በመጫን ቀርጬ ላወጣው እችላለሁ ማለት ነው። ይሄንን በማድረግበት ሰዓት ላይ እዚህ ጋር የምታዩት ነገር አለ። ይሄንኛው ምንድነው ያደረገብኝ? እኔ የፈለኩት ኦብጀክቱን ነው፣ ግን እሱ የቀርጾ ያወጣልኝ ይሄንኛው ነው ማለት ነው። ስለዚህ የመረጠው ኦብጀክቱን ሳይሆን ባክግራውንዱን ነው ማለት ነው። ይሄንን አንድ ቀለም ሶሊድ ቀለም የሆነውን ነገር ነው የሚያየው ማጂክ ዋንድ ቱል ማለት ነው። ስለዚህ ምንድነው እናደርጋለን? ኮንትሮል ሲ ልጫንና ሰሌክት ኢንቨርስ የሚባል ነገር አለ። ማንኛውም ሰሌክሽን ላይ ሆናችሁ ራይት ክሊክ በምታደርጉበት ሰዓት ላይ ሰሌክት ኢንቨርስ የሚል ይመጣላችኋል። ይሄንኛውን ክሊክ ታደርጋላችሁ። አሁን ማስክ ማድረግ እንችላለን። እዚህ ጋር መጣለሁ፣ ማስክ የሚለውን እጫናለሁ። ይሄው እንደምታዩት ከቀደሙ በተለየ መልኩ ኦብጀክቱን ብቻ ያመጣልኛል ማለት ነው። ስለዚህ ልክ በዚህ መሰረት በማጂክ ዋንድ ቱል የተመረጡ ነገሮችን ማምጣት እንችላለን። ልብ አድርጉ፣ ማጂክ ዋንድ ቱል የሚመርጠው ተመሳሳይ የሆነ ቀለም ያላቸውን ባክግራውንዶች ነው ማለት ነው። ለሙጥ የሆነ ቀለም ያለውን ነገር ማለት ነው። ወይዘር ቢጫ ሊሆን ይችላል፣ ነጭ ሊሆን ይችላል፣ አሁን እንደምታዩት ብላክ ሊሆን ይችላል። ግን ምን ይሁን ስሙዝ ይሁን በጣም ስሙዝ የሆነ ቀለሞችን የሚያይ ቱልስ ነው ማለት ነው። ይሄንን ይመስላል ማጂክ ዋንድ ላይ ያለኝ ቱል። ሌሎች ቱልሶች ላይ እንመጣለን። ከዚህ በፊት ያሉ ቱልሶች የቱልስ ማብራሪያዎችን ማየት ትችላላችሁ። ፎቶሾፕ እንደዚህ እያልን በደንብ መቀጠል እንችላለን ማለት ነው። ኔክስት ቪዲዮ ላይ እንገናኝ። አመሰግናለሁ።